ደቂቀ ሰላም ወፍቅር ወአርዲ ተክርስቶስ አንተሙ በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን ሰላም ለኩልክሙ ማውደ ጥናት ዘግእዝ የግእዝ ቋንቋ ትምህርት ክፍል 16 ትርጉምና ማብራሪያ ይህ ትምህርት ለግእዝ ቋንቋ ትምህርት ክፍል 15 ውይይት ወይንም ጥያቄና መልስ በወይዘሮ ሶፊያና በአንድ ካህን መካከል ለተደረገው ውይይት መልስና ማብራሪያ ነው ማለትም ከግእዝ ወደ አማርኛ እየተረጎምኩ አነብላችኋለሁ በትክክል ትርጉሙን ለመከታተል በብሎግ አንደኛ በሚለው አድራሻ ያነበባችሁ ትርጉሙን ተከታተላላችሁ ማለት ነው። በዚህ ላይ ግን ባጭሩ ነው ማነብላችሁ እንዳል እንደጻፍኩት ነው ማነብላችሁ። ተስዕሎት ዋውሶት ጥያቄና መልስ ወይንም ውይይት ለግእዝ ትምህርት ክፍል 15 ወይዘሮ ሶፊያ እፎሃደር ከአቡየ አማርኛ እንደምን አደርክ ወይንም አደሩ አባቴ በግእዝ ቋንቋ ትምህርት አንቱ የሚል ግስ የለም ስለዚህ እንደ አማርኛ አንቱ አንልም በግእዝ ቋንቋ ስለዚህ እንደምን አደርክ እፎሃደርከ እንጂ እፎሃደርክሙ አይልም ምክንያቱም አንቱ አይባልም በግእዝ ቋንቋ ይሄ ታላቅ ነጥብ ነው በደንብ ያዙት በግእዝ ቋንቋ አንቱታ የለም እፎ የመጠየቂያ ቃል ነው እንዴት እንደምን ማለት ነው ሀደርከ የሁለተኛ መደብ ተባዕታይ አንድ ወይም ነጠላ ግስ ነው አደርክ ማለት ነው አቡየ አባቴ ማለት ነው አብ አባት ሲሆን የእኔ ማለት ነው ለወደፊቱ እነዚህ ባለቤትነትን የሚያመለክቱ የኔ ያንተ የሷ የሚሉትን በደንብ እናያለን ማለት ነው አቡየ አቡ ከአቡሆሙ የሚለውን ማለት ነው እዚህ ላይ አቡየ ማለት አባቴ የኔ አባት ማለት ነው ካህን እግዚአብሔር ይሰባ እፎ ሀደርኪ ሶፊያ አማርኛ እግዚአብሔር ይመስገን እንደምን አደርሽ ሶፊያ እግዚ ማለት የእግዚአብሔርን ስም ነው መተረጉምላችሁ እግዚአብሔር በውስጡ 3 ቃላት አሉ እግዚ ጌታ ማለት ነው አብ አባት ማለት ነው ሄር ቸር ማለት ነው ይሰባ ለሶስተኛ መደብ ተባዕታይ ጾታ ነጠላ ግስ ነው ሀደርኪ ለሁለተኛ መደብ አንስታይ ጾታ ነጠላ ግስ ነው ወይዘሮ ሶፊያ እግዚአብሔር ይሰባ ባርከኒ አቡየ አማርኛ እግዚአብሔር ይመስገን ባርከኝ አባቴ ወይንም በአማርኛችን ይባርኩኝ አባቴ በግእዝ ቋንቋ አንቱታ የለም ብያችኋለሁ ባርከኒ የሁለተኛ መደብ ነጠላ ግስ አሉታ ጾታ ሲሆን ይቅርታ የሁለተኛ መደብ ነጠላ ግስ ለተባዕታይ ጾታ ሲሆን ትእዛዝ አንቀጽ ይባላል ባረከኒ የሚለው ካህን እግዚአብሔር ይባርክኪ ወያብርህ ገጾ ላይሌኪ አማርኛ እግዚአብሔር ይባርክሽ ፊቱንም ያብራልሽ ፊቱንም ወዳንቺ መልስ ይባርክኪ የሚለው ግስ ለሁለተኛ መደብ ለአንስታይ ጾታ ሲሆን ምርቃት ነው ወይዘሮ ሶፊያ ፍትሃኒ አቡየ ወይንም አስተስሪ ኃጢአቴ አማርኛ ይፍቱኝ አባቴ ኃጢአቴን አስተስሪልኝ ይቅርበለን ማለት ነው አንባበቡንም በደንብ የሚነሳውንና የማይነሳውን ለመከታተል ሞክሩ ካህን እግዚአብሔር ይፍታህ
ይፍታይኪ ማለትም ይችላል እግዚአብሔር ያስተስሪ ለኪ ኃጢአትኪ አማርኛ እግዚአብሔር ይፍታሽ ኃጢአትሽን ይቅር ይበል ማለት ነው ስለዚህ ካህኑን ይፍቱኝ ብለን በሚጠይቅ ጊዜ እግዚአብሔር ይፍታ እግዚአብሔር ይፍታይኪ ወይም ይፍታይከ ወይም ያስተስሪ ለከ ኃጢአትከ በማለት መልስ ይሰጠናል ማለት ነው እግዚአብሔር ኃጢአታችንን እንዲያስተስርልን መለመኑ ነው ማለት ነው በተሰጠው ስልጣን መሰረት ወይዘሮ ሶፊያ አሜን ይኩነኒ በከመ ትቤለኒ አሜን ማለት ይሁን ይደረግ እንዳልከው እንደተናገርከው ይሁንልኝ ማለት ነው ስለዚህ አንድ ሰው ሲናገር ያ ወይም ምርቃት ሲመርቀን ሲያመሰግነን ሌላም ነገር ሊሆን ይችላል ያን ምንፈልገው ነገር ከሆነ አሜን ማለታችን እንዳልከው ይሁንልኝ እንደተነገረው እግዚአብሔር ያሳካው ማለት ነው አማርኛ ይሁን ይደረግ እንዳልከው ይሁንልኝ ማለት ነው ካህን እፎ ወእቶሙ ወይንም ሐለው ማለት ይቻላል ደቂቅኪ ሶፊያ አማርኛ ልጆች እንዴት ናቸው ሶፊያ እፎ የመጠየቂያ ቃል ነው ብያችኋለሁ ወእቶሙ እነሱ ማለት ነው ለልጆቹ እንደገና እፎ ሐለው ማለትም ይቻላል በግእዝ ቋንቋ ግሱ ራሱ ለምን አይነት ለሴት መሆኑን ለወንድ መሆኑን አንደኛ መደብ ሁለተኛ መደብ ሶስተኛ መደብ ለየትኛው መሆኑን ግእዙ ራሱ ይናገራል ስለዚህ ያለ አንቀጽ ያለ ግስ እፎ ሐለው ደቂቅኪ ሶፊያ ማለት ይቻላል እፎ ወእቶሙ ደቂቅኪ ሶፊያ ማለትም ይቻላል በሁለቱ ማለት ነው ወይንም እፎ ሐለው ደቂቅኪ ሶፊያ አማርኛ ልጆችሽ እንዴት ናቸው ሶፊያ ደቂቅ ልጅ ማለት ነው ሳን ልጅ ለአንድ ደቅ ይሆናል ለብዙ ደቂቅ ይሆናል ልጆችሽ እንዴት ናቸው ሶፊያ እግዚአብሔር ይሰባ ሰላም ሐለው እዚ ላይ ሁለት አይነት መንገድ አለ እግዚአብሔር ይሰባ ሰላም ሐለው እግዚአብሔር ይመስገን ደህና ናቸው ሰላም አሉ ማለት ይቻላል ወይንም እግዚአብሔር ይሰባ ወውእቶሙ ሰላም ሐለው እግዚአብሔር ይመስገን እነሱ ደህና ናቸው እነሱ የሚለው ቃል እንደገና መደገም ማያስፈልገውም እዚህ ምክንያቱም ከላይ ስለ ልጆቹ ስለጠየቃት ደህና ናቸው ማለት ይቻላል ስለዚህ ያን ነው የሚያመለክተን እግዚአብሔር ይሰባ ሰላም ሐለው እግዚአብሔር ይመስገን ደህና ናቸው ማለትም ትችላለች እነሱ ደህና ናቸው እግዚአብሔር ይመስገን ማለትም ትችላለች አማርኛ እግዚአብሔር ይመስገን እግዚአብሔር ይመስገን ደህና ናቸው ደህና አሉ ሰላም ናቸው ማለት ይቻላል ካህን ሶፊያ ለምንት ይመጹ ደቂቅኪ ሀበ ቤተ ክርስቲያን ምስሌኪ አማርኛ ሶፊያ ልጆችሽ ለምን ወደ ቤተ ክርስቲያን ካንቺ ጋር አልመጡም ወይዘሮ ሶፊያ ይህን ብሎ ሲጠይቃት ካህኑ ሶፊያ ምን አለች አቡየ አነ ፈተውኩ ከመአምጽኦሙ ምስሌየ አላ ይክህሉ ከመይትነስኡ እምነ ንዋሞሙ አማርኛ አባቴ ሆይ ማለት ይቻላል በቅርብ አንድን ሰው ስናነጋግር ሆይ የሚለውን ቃል አጋኖ ወይም የማሳዘን ቃል መጨመር እንችላለን ምን ጊዜም ለሁለተኛ መደብ ንግግር ማለት ነው አንድን ሰው ፊት ለፊት ስናነጋግር ለምሳሌ ስንጸልይ እግዚአብሔር ሆይ ይያል የምንጸልየው እግዚአብሔርን ልክ ፊት ለፊታችን አድርገን እንደምናነጋግረው በመቁጠር ነው ስለዚህ አባቴ ልጆችን ከኔ ጋራ ወደ ቤተ ክርስቲያን እንዲመጡ ወይ ማመጣቸው ዘንድ ወድጄ ነበር
ምስሌ ማለት ከኔ ጋራ ማለት ነው። ነገር ግን ከእንቅልፋቸው ሊነሱ አልቻሉም። አላ ማለት ነገር ግን ማለት ነው። አልቻሉም ማለት ካህኑ ሶፊያ ይደልወኪኑ ትንስእዮሙ እዚህ ላይ ይደልወኪኑ ማለት ይቻላል። ትንስእዮሙ ለደቂቂኪ ሀበቤተ እግዚአብሔር አማርኛ ሶፊያ ወደ እግዚአብሔር ቤት ይዘሻቸው ትመጭ ዘንድ ይገባሽ አልነበረምን? እዚህ ላይ ልጆችሽን ማለት ይቻላል። ልጆችሽን ወደ ቤተ ክርስቲያን ይዘሻቸው ትመጭ ዘንድ ይገባሽ አልነበረምን? አላት ካህኑ ማለት ነው። ወይዘሮ ሶፊያ አአምር አቡየ አውቃለሁ አባቴ አላ ወእቶሙ ይፈቀዱ ከመ ይምጹ ወይም ይፈቀዱ ይምጹ ማለት ይቻላል። ይህንን ለወደፊቱ የምናየው ትምህርት ነው። ሀበይ ቤተ ክርስቲያን ምስሌ አባቴ ሆይ ወይም አባቴ አውቃለሁ ነገር ግን ወደ ቤተ ክርስቲያን ከኔ ጋር ይመጡ ዘንድ አልወደዱም። ምክንያቱም እንቅልፍ ስለጣላቸው ማለት ነው። መተኛት ስለፈለጉ ኢቭን ቢነቁም መምጣትን አልወደዱም። አማርኛ አውቃለሁ አባቴ ነገር ግን እነሱ ከኔ ጋር ወደ ቤተ ክርስቲያን ይመጡ ዘንድ አልወደዱም። ካህን ወአነ አአምር እኔም አውቃለሁ ካህኑ አውቃለሁ ነገር ግን እምቢ አሉ ስትለው እኔም አውቃለሁ አላት ማለት ነው። እኔም አውቃለሁ እምቢ ሊሉሽ ይችላሉ ሊያስቸግሩ ይችላሉ ለማለት ነው በቅን አስተሳሰብ። በመቀጠልም ካህኑ ሰላም እግዚአብሔር ይሃሉ ምስሌኪ ወሁሪ በሰላም አላት። የእግዚአብሔር ሰላም ካንቺ ጋር ይሁን በሰላም ሂጂ ብሎ አሰናበታት ማለት ነው። አማርኛ እኔም አውቃለሁ የእግዚአብሔር ሰላም ካንቺ ጋር ይሁን በሰላም ሂጂ በሰላም ግቢ ደግሜ ነው ማስረዳው ማለት ነው። ወይዘሮ ሶፊያ አሜን አቡየ ይሁን ይደረግልኝ አባቴ ያልከው ይሁንልኝ ማለት ነው። ዋንተሰ እቱ ሀበቤትከ በሰላም አንተም እንደዚሁ በሰላም ወደ ቤት ግባ። በአማርኛችን ቢሆን በሰላም ይግቡ ይባላል ማለት ነው። በግእዝ አንቱታ የለም። አሜን ይሁን ይደረግ አባቴ አንተም በሰላም ወደ ቤት ግባ ማለት ነው። እግዚአብሔር አምላክ ማስተዋሉን ያድለን። ይህንን ደጋግማችሁ አንብቡት ማለት አዳምጡት። በነገርኳችሁ አድራሻም ሄዳችሁ ቴክስቱን አንብቡ። እግዚአብሔር አምላክ ከሁላችን ጋር ይሁን። ደቂቀ ሰላም ወፍቅር ወአርዲ ተክርስቶስ አንተሙ Oh.